ሴቶች ናቸው? አዎ ሴቶች ብቻ። ሰላም ሰላም አከምጅርቱ ወላ አከምጅርቱ ዳውቶ ተከኛ ማሩፋ ቲቪ ዳውቶ ተከኛ አረሲ ኡፍኔራ ኡፍኔራ እንዳላችሁ ኪያ በዳዳ ስንሰራ የኪያ በዳዳ አንበይ ኪኪያ ለምንድን ነው መሳሳተው ኪኪያ በዳዳ እ ኪያ ያልኩት እናቲ ሚገርም ስሙ ኪያ ነው ስሙ። ይሄ ኮሜንት ላይ በጣም ብዙ ሰው ነው ተብሎ ተጽፎ ነበር። ይሄው ቃላችሁን አክብረ መጣና ከች ኪያን ይዘመተናል። ለቻናሉ አዲስ ሆናችሁ ሰብስክራይብ እንዳይረሳ። ማሩፋቲው ተጀመረ። እንግዲህ ኪኪያ ዳዳ ማን ነው የሚለው ርዕሱ? ዱጋ ማሴናሬ። ማሴናሬ ዱጋ ማሴናሬ ምን ማለት ነው? ማሴናሬ ዱጋ እውነት ነው? እውነት ነው። ማሴናሬ መስሎን ነው? እውነት መስሎን ነው? ሙቲ ፈካቴ ነው እሱ ደግሞ። ብቻ ኮሜንት ላይ ጻፍ ጻፍ አርጎልኝ ዱጋ ማስ። ይሄን ቪዲዮ ስጀምሩላችሁም ላይክ ላይክ ያረጋችሁ ግቡ። ግድ ነው ሰብስክራይብ ማድረግ እንዳይረሳ። ዋጉቻለሁ እንግባስ። ያኛው ነው የዛሬው 3 አመት ነው አለ ሴቶች ናቸው። አረ ስማ ሴቶቻችን ጋር ነው አለ ወንድ ነው አለ ጸጉር ያላቸው ወንዶች እነሱ ነው ነበር። አረ ይማራች በጣም ነው ችሉ ባይ እንደነሱ እስቲ የኪኪያ በዳዳ እንትኑ ባለፈው ዘፈኑ በጣም ቅን ይበዛበታል። አዎ ይሄኛው እንደዛው ነው ማለት ያ ወይም የሱ ኦሮምኛ እኛ ብዙ ጊዜ እንትን ከምንለው ለየት ሊሆን አላቀም በጣም። አዎ ለመስማት በጣም አይና ከሪሳንት ትሻላል አባቴ እኔ ጭራሽ አንዳንዱ ድንገት ልፍ ቢለብኝ ነውና እና ይሄን ካባር ነው እሱ ለዛ ነው ያን ብቻ ተርጉሙ ግን ስለምን እንደሆነ ጠቅለል አርጋጁ ዘፈኑ ለማለት የፈለገው እንደዚህ እንደዚህ ነው። ኮሜንት ላይ ጻፉልኝ ፋሊ አሐራምቤ ኦፒንቱ ኤቲ ጂጄ ነሽና ናቲ ማቲ ጀምማችሁ ነው ወንዶች መጨረሻችን ነው። ስብሰባ ይመስለኛል ስብሰባ ነው ይሄ።
አንተ ምናምን ሀሳብ እንድትናገር ስትል የራስን የእነሱን ብቻ ገዢው አካል ሀሳብ ብቻ እንድታዳመጥ ነው እንደዛ ነው ሀሳብን እንዳትሰጥ ዞሮ ዞሮ እንካ ብላ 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 ነው አልጣፈጠኝም ጣፈጠኝ አትልም ነው እናቴ ስለ እንደዛ ነው ሀሳብ ባረከን ይሆናል አንተ ራሱ መመርመር አለባት ሴት ላይ መስሎኝ በጣም አይንቲ ልብሱ ነው በጣም እንትን እንዲ ነው ገዝፎ እንዲታዩ ያደረጋቸው ልብሱ ነው። ግን እኔ በጣም እነዚህ እነ ኬኪያ በዳዳ እነዚህ ኦሮምኛ አሪፍ ነው መሰለ መናገርን አይፈሩም። በዘፈንም ይሁን ልክ አይፈሩም መናገር እንደማይፈራው ስለ በቃ መናገር ያፈሱ ሙዚቃ ነው እና ነገሮችን በቃ በሙዚቃ ይናገራል። እና አንዳንዶች አሉ ስማቸው ባልጠቅስም ፈርቶም ሊሆን ይችላል ወይም ስላልፈለጉ ሊሆን ይችላል መናገር ያለባቸው ነገር የማይናገሩ አሉ። ለእንደዚህ አይነቶቹ ግን ሪስፔክት ማለት በቃ ጎበዝ ናቸው ይምር ስለ መናገር ያለብን ነገር በምትችለው ወይ ችሎታ ባለ ነገር መናገር አሪፍ ነው። ያፍርዱ ከራቸው ነሰጥ አሁን ገባኝ መሴናሬ የሚለው ተናደድኩን አንተን ሴቶች አለ መሀን እንደሚባሉ ኦኬ ነው እውነት መሀን ሆነ ታዲያ እንደዛ እንደማለት ፈልጎት መሴና ማለት መሀን ማለት ነው መሴናሬ ግን ስል መሴና እንትን ነው መሀን ኧረ ሰው ጨምሯል ለሴቶች በጣም በጣም ሚገርም ነው በጣም የእውነት አስገራሚ ከዚህ በፊት ግን አይቻቸው አላውቅም በጣም ጎበዝ ናቸው ግን የምር ይመቻችሁ በጣም ሚገርም ባየ እንደንደሱ ባየ
ወንድን ኢግኖር ለማድረግ ነው የሚያስበው። ካፍር አንድ ጨፋሪ ወንድ አሳካተ የለም። አንዱ አሪፍ ነው። አንዳንዴ ያስፈልጋል። ብዙ ሴቶች ስማና አላቸው። ግድ ነው፣ ግድ ነው። ውድ የማርፋቱ ተከታታዮቻችን የዛሬው ስራችን ይህን ይመስላል። ያው ኮሜንት ላይ ጻፉልን። አሁንም በማንድ እንትና በሉ። ገና አዲስ ሙዚቃ ግን ካለ እሱ መስራታችን አይቀርም። ለዚህ ቻናል አዲስ ሆናችሁ ወይም መጀመሪያ ከሰብስክራይብ ላይክ ያላረጋችሁ ሰብስክራይብ እና ላይክ እንዳይረሳ። ላደረጋችሁትም ባዬ እንገለት ይፈና በጣም እናመሰግናለን። በሌላ ጊዜ እስክንገናኝ ሀገራችንን ሰላም ያድርግልን፣ ጀግኖቻችን ያብዛልን። የዛሬ ስራችን ይመስላል። ነገ ሌላ እስክንገናኝ ነገ ሙላ